ሰላም ተነስተልን ውድ ተመልካቾቻችን ከኦሮሚያ ሚዲያ ኔትወርክ ወይምን ለታዩ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ ማድረሰው ጫልተፉነኝ አብራችሁ ቆዩ። ከአማራ ክልል የመጡ ታጣቂዎች በሺዎች የሚቆጠሩ የኦሮሞ ተወላጆችን ከቀያቸው ማፈናቀላቸው ተገለጸ። በሆሮ ጉዱሩ ወለጋ ዞን አቤ ደንጉራ ወረዳ በጽንፈኛ የአማራ ታጣቂዎች በተሰነዘረ ጥቃት ሴቶችና ህፃናትን ጨምሮ 30 ሰዎች መጎደላቸው ተገልጿል። በተመሳሳይ መልኩ የአማራ ታጣቂዎች በፈጸሙት ጥቃት በመስራቅ ወለጋ ሊሙ ወረዳ ከ50 በላይ ሰዎች በእሳት ተቃጥለው እንደሞቱና ሌሎች ደግሞ በጦር መሳሪያ ጥቃት መገደላቸውን የአካባቢው ነዋሪዎች ተናግረዋል። ጉዳዩን በመመለከት አዲስ ስታንዳርድ የምርመራ ዘገባ አውጥቷል። ተጨማሪ አለን። ከአማራ ክልል የመጡ ታጣቂዎች በሺ የሚቆጠሩ የኦሮሞ ተወላጆችን ከቀያቸው ማፈናቀላቸው ተገለጸ። አዲስ ስታንዳርድ በሰራው የምርመራ ዘገባ በሆሮ ጉድሩ ዞን የምትገኘው አቤ ደንጉሮ ወረዳ ነዋሪዎች በጽንፈኛ አማራ ታጣቂዎች ቅዳሜ ካቲት 5 ቀን 2014 ዓ.ም በተሰነዘረው ጥቃት ሴቶችና ህፃናትን ጨምሮ 30 ሰዎች መገደላቸውን ገልጸዋል። እንዲሁም ሬሳቸው በአካባቢው ከተገኙ ሰዎች በተጨማሪ ብዙ ሰዎች እስካሁን የት እንደገቡ እንደማይታወቅና ቁጥራቸው የበዛ ወጣት ሴቶች በጉልበት ተጠልፈው እንደተወሰዱ ተናግረዋል። ሌላው ከጥቃቱ የተረፈ አንድ የአይን ምስክር ደግሞ 19 ሰዎችን ከቀበርን በኋላ ሁለት አስክሬን አግኝተናል፣ ሌላ ቦታ ደግሞ 9 የሰው ጭንቅላት ለብቻ መገኘቱን ሰምቻለሁ ብሏል። በተመሳሳይ መልኩ የአማራ ታጣቂዎች በፈጸሙት ጥቃት በመስራቅ ወለጋ ሊሙ ወረዳ ከ50 በላይ ሰዎች በእሳት ተቃጥለው እንደሞቱና ሌሎች ደግሞ በጦር መሳሪያ ጥቃት መገደላቸውን የአካባቢው ነዋሪዎች ተናግረዋል። እንዲሁም ምስክርነታቸውን ለአዲስ ስታንዳርድ የሰጡት የአይን እማኝ ፊት በቆ የምትባለውን የገጠር መንደር የአማራ ታጣቂዎች ሙሉ በሙሉ ወደ አመድነት ለውጠውታል ብለዋል። ይህ በእንዲህ እንዳለ ከዚህ ቀደም የኦሮሚያ ክልላዊ መንግስት ከምስራቅ ወለጋ ዞን ውቶ ጊዳ ወረዳ ከ128,000 በላይ ሰዎች በአማርኛ ተናጋሪ ጽንፈኛ ታጣቂዎች ምክንያት መፈናቀላቸውን ማሳወቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በሳውዲ እስር ቤት የሚገኙ ኢትዮጵያዊ እስረኞች ዙሪያ የሰነዘሩት ሀሳብ ትችት አስከተለ። ጠቅላይ ሚኒስትሩ በትላንትናው ዕለት የህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ለተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። ነስረዲን ሁሴን በምክር ቤቱ ውሎ ዙሪያ ያዘጋጀው ዘገባ እንደሚከተለው ለእናንተ ይደርሳል። የህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ በተወካዮች ምክር ቤት አባላት ለተነሱ ጥያቄዎች አብይ አህመድ ምላሽን ሰጥቷል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊ፣ ዲፕሎማሲያዊና ተያያዥ ጉዳዮች ላይ ለተነሱ ጥያቄዎች ምላሽን ችሯል። ጠቅላይ ሚኒስትሩ ለምክር ቤቱ ወቅታዊ ሀገራዊ ጉዳዮች ዙሪያ ምላሽ ከሰጠባቸው ጉዳዮች መካከል አንዱ በሳውዲ አረቢያ በእስር ላይ የሚገኙ ዜጎችን ጉዳይ ይመለከታል። አብይ በሳውዲ እስር ቤት ውስጥ በከፍተኛ የሰብአዊ መብት ረገጣ ስር የይድረሱልን ጥሪ እያስተላለፉ በሚገኙ ዜጎችን በተመለከተ የሰጠው ያልጠበቀ ምላሽ አነጋጋሪ ሆኗል። ዜጎች ወደ ኢትዮጵያ ቢመለሱ ምን ይበላሉ የሚል ስጋት ሳይሆን ተከትሎ የሚመጣውን ችግር ማጥናት በማስፈለጉ ዜጎችን ወደ ኢትዮጵያ መመለስ አለመቻሉን ጠቅላይ ሚኒስትሩ ተናግረዋል። አያይዘውም ጠቅላዩ ስደተኞቹ ወደ አገር ቤት ለመመለስ ፈተና የሆነብን፣ በእስረኞቹ መካከል ወንጀለኞች በተለይም የሰለጠኑ ገዳዮች ይኖራሉ የሚል ግምት በመኖሩ ነው ሲል ተደምጧል። ሳውዲ በሪፎርም ላይ መሆኗን ያነሳው አብይ አህመድ በሳውዲ የሚገኙ ኢትዮጵያን በአብዛኛው ፓስፖርት የሌላቸው በመሆኑ ሁሉም ኢትዮጵያዊ መሆናቸው አሊያም ከኢትዮጵያ መሄዳቸው ማወቅ አይቻልም ብሏል። ስደተኞቹ ቁጥራቸው ከፍ ያለ ነው ያለው አብይ አህመድ በመካከላቸው የሰለጠኑ ገዳዮች አሉ ይባላል። በዚህ ሁኔታ ወደ ኢትዮጵያ በቀጥታ መመለስ መንግስት አለመፈለጉን ገልጿል። አሁን ችግሩ ምንድን ነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው፣ ተገቢ ነው። ከነሱ አንጻር ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድን ነው? ሰዎቹ ኢሌጋል የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ 100 ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው
የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለይፈልግ ነው። በስደተኞች ጉዳይ ላይ በተለይም በመካከላቸው ወንጀለኞች ይገኛሉ ማለቱን ተከትሎ አሳባቸውን እየሰጡ ያሉ ግለሰቦች በከፍተኛ የሰብአዊ መብት ረገጣ ስር ለሚገኙ ኢትዮጵያውያን እስረኞች አደገኛ መሆኑን በመግለጽ ሐሳቡን ኮንነዋል። አብይ አህመድ የፓርላማ ንግግሩ ከፍተኛ የሰብአዊ መብት ረገጣን እየፈጸሙ ላሉ የሳውዲ መንግስትና ፖሊሶች የሚያስተላልፈው መልእክትም አደገኛ ነው ተብሏል። በብሔራዊ ምክክር ዙሪያ ምላሽ የሰጠው አብይ አህመድ ይህንን ምክክር የምናደርገው የስልጣን ክፍፍል ለማድረግ አይደለም፣ አገሪቱን ለሚቀጥሉት 4 ዓመታት የሚመራው ብልጽግና ነው ብሏል። ከህወሓት ጋር እየተደረገ ነው ስለተባለው ድርድር አብይ አህመድ በሰጠው ሐሳብ እስካሁን እየተደረገ ያለ ምክክር የለም በማለት ከመንግስታቱ ድርጅት ጨምሮ ከተለያዩ አካላት ሲወጡ ከነበሩ መረጃዎች በተቃራኒ ቆሟል። ነገር ግን ለድርድር ዝግጁ መሆኑንም አክሎ ገልጿል። ሌላኛው አብይ አህመድ ምላሽ የሰጠበት ጉዳይ የኢኮኖሚ ጉዳይ ሲሆን በአብዛኛው ዓለምና የኢኮኖሚ ባለሙያዎች ከሚሉት ትንታኔ በተቃራኒ ናቸው የሚባሉ ማብራሪያዎችን ሰጥቷል። ለሀገሪቱ ኢኮኖሚ ዋነኛ ፈተናም ሌብነትና የፍላጎት መጨመር ነው ሲሉ የምርት ማሽቆልቆልና መንግስት ጦርነትን ጨምሮ አምራች ባልሆኑ ዘርፎች ገንዘብ ማፍሰሱን ወደ ጎን ብለውታል። እንደ ስኬት ከተነሱና ወደፊትም በትኩረት ለመስራት ከታቀዱት ጉዳዮች መካከል ተጨማሪ የፓርክ ግንባታ መሆኑን አክሎ የገለጹት ጠቅላይ ሚኒስትሩ አገሪቱ ለገጠማት የምርታማነት ችግር መፍትሄ የላቸውም አስብሏቸዋል። በአገሪቱ ውስጥ ከሚገኙ ክልሎች ውስጥ በከፍተኛ ደረጃ አለመረጋጋት እያስተናገደች ያለችውና የጅምላ ግድያን ጨምሮ ከፍተኛ የሰብአዊ መብት ረገጣ እየተፈጸመባት ያለችው ኦሮሚያን ተወካዮች ነን የሚሉ አካላት አንድም ተገቢ ጥያቄ ሳያነሱ መቅረታቸው ደግሞ ሌላኛው የስብሰባው ገጽታ ሆኗል። በመጨረሻም ስብሰባው አገሪቱ የምትገኝበትን የችግር መጠንና ጥልቀት በማይመጥን ግለት በተቀዛቀዘና ተገኙ የተባሉ ድሎችን በማሞገዝ ድባብ የተደረገ መሆኑን ብዙዎች ይስማማሉ። በሌላ ዜና የሀገራዊ ምክክር ኮሚሽነሮች ምርጫ ጥያቄ ማስነሳቱ ተሰማ። ከ42ቱ የእጩዎች ዝርዝር ውስጥ ያልነበሩ 3 ግለሰቦች ሀገራዊ ምክክሩ እንዲመሩ በኮሚሽነርነት መሾማቸው ጥያቄን አስነስቷል። እነዚህ 3 ተሿሚዎች ዶክተር አምባይ ኦገቶ፣ ወይዘሮ ብሌን ገብረመድን እና አቶ ሙሉጌታ አጎ መሆናቸውም ታውቋል። ዝርዝር አለን። የሀገራዊ ምክክር ኮሚሽነሮች ምርጫ ጥያቄ ማስነሳቱ ተሰማ። ከ42ቱ የእጩዎች ዝርዝር ውስጥ ያልነበሩ 3 ግለሰቦች ሀገራዊ ምክክሩን እንዲመሩ በኮሚሽነርነት መሾማቸው ጥያቄ አስነስቷል። እነዚህ 3 ተሿሚዎች ዶክተር አምባይ ኦገቶ፣ ወይዘሮ ብሌን ገብረመድንና አቶ ሙሉጌታ አጓ መሆናቸውም ታውቋል። ምንም እንኳን በቂ ውይይት ሳይደረግበት የጸደቀው የኢትዮጵያ ሀገራዊ ምክክር ኮሚሽን መቋቋሚያ አዋጅ አንቀጽ 12 ላይ በኮሚሽነርነት እጩዎች ጉዳይ አብይ አህመድ ከተፎካካሪ ፖለቲካ ፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች፣ ከሃይማኖት ተቋማት ጉባኤ አመራሮችና የተወካዮች ምክር ቤት አባላት ጋር ውይይት ማድረግ እንደሚገባው ቢገልጽም የቀረቡት 3 ኮሚሽነሮች በ42ቱ የመጀመሪያ ተመራጮች ዝርዝር ውስጥ ያልነበሩ ከመሆናቸውም በላይ በጉዳዩ ዙሪያ ከባለድርሻ አካላት ጋር ውይይት እንዳልተደረገበትም ተነግሯል። ሀገራዊ የምክክር ኮሚሽኑን ለማቋቋም ከጸደቀው አዋጅ ጀምሮ ያለው ሂደት ግልጽነት፣ አሳታፊነት ነትና አካታችነት የጎደለው እንደሆነ በግልጽ የሀገራዊ ምክክር ሂደቱ ላይ የተለያዩ ባለድርሻ አካላት ትችት ሲሰነዝሩበትም ቆይቷል። እንዲሁም ሂደቱ ለጊዜው ቆሞ እስከዛሬ የተሰነዘሩት ትችቶች ላይ የእርምት እርምጃ እንዲወሰድም ተጠይቋል። ነገር ግን ለቀረቡት ትችቶች ተገቢውን ምላሽ ከመስጠት ይልቅ ሂደቱ ግልጽነት፣ አሳታፊነትና አካታችነት በጎደለው መልኩ መቀጠሉ ሀገራዊ ምክክሩ ከጅምሩ እንዲከሽፍ የሚያደርግ ተግባር እንደሆነ አስተያየት ሰጪዎች ይናገራሉ። ከብሔራዊ ምክክሩ ሳንወጣ የከሸፈውን የብሔራዊ ምክክር ኮሚሽን ምስረታ ህዝብ እንዲቃወም ሲል ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ጥሪ አቀረበ። ፓርቲው እንደ ሀገር ከገባንበት ጦርነትና ምስቅልቅል ችግር ለመውጣት እንድንችል ብሔራዊ ምክክር አስፈላጊ መሆኑን ብዙዎች ይስማሙበታል በማለት ጉዳዩን በመመለከት ባወጣው መግለጫ ላይ ጠቁሟል። ችግርን የፈጠረ አካል የመፍትሄ አካል ሊሆን ቢችልም የሂደቱ ዋና መሪ መሆን ግን በፍጹም አግባብ አይደለም በማለት ባልደራስ የኮሚሽነሮቹን የሹመት ሂደት ተችቷል። የብልጽግና መንግስት ባካሄደው ሂደትም የእጩ ኮሚሽነሮችን የመመረጫ መስፈርቶች ሳያስቀምጥና ለማንም ዜጋ ግልጽ ሳያደርግ ለራሱ በሚመቸው መንገድ ጉዳዩን የሚመለከታቸውን የፖለቲካ ፓርቲዎች፣ የሲቪክ ተቋማትና የሃይማኖት ተቋማትን አግሎ ሂደቱን ብቻውን በማናለብኝነት ሲያካሄድ ቆይቷል ብሏል ባልደራስ በመግለጫው።
መላው የሀገራችን ዜጎች ይህንን የብልጽግና መንግስት በሴራ የተሞላ አካሄድ እንድትቃወሙት በማለትም ጥሪ አቅርበዋል። በመጨረሻም አረና ትግራይ ለዲሞክራሲያዊና ለዋሎዊነት ፓርቲ ምርጫ ቦርድ የፖለቲካ ፓርቲዎችን ተቀላላ ጉባኤ እንዲያደርጉ ጥሪ ማቅረቡን ተከትሎ ምርጫ ቦርድ በሰጠው የጊዜ ገደብ ውስጥ ተቀላላ ጉባኤ ማድረግ እንደሚቸገር ለምርጫ ቦርድ በጻፈው ደብዳቤ ላይ አስታውቋል። በደብዳቤው ላይ በትግራይ ስልክና ትራንስፖርትን ጨምሮ የተለያዩ አገልግሎቶች መቋረጣቸውን ተቀላላ ጉባኤውን ለማድረግ አስቸጋሪ ሁኔታን ከሚፈጥሩ ምክንያቶች መካከል አንዱ መሆኑንም ገልጿል። ከትግራይ ውጪ ያሉት የአረና ፓርቲ አባላትና አመራሮች ደግሞ ግማሾቹ በእስር ላይ የተቀሩት ደግሞ እንታሰር ይሁን በሚል ስጋት ያልተረጋጋ ሁኔታ ውስጥ መሆናቸው ሌላኛው ምክንያት መሆኑንም ገልጿል። እንዲሁም የምዕራብ ትግራይ ተወላጆች የሆኑት የአረና አባላቶች የተወሰኑት የመሰረተ ልማት አገልግሎቶች ማግኘት ወደማይችሉበት አካባቢ ሲገፉ የተቀሩት ደግሞ ደብዛቸው መጥፋቱ አረና ለምርጫ ቦርድ በጻፈው ደብዳቤ ላይ ተመልክቷል። በመሆኑም ፓርቲው እነዚህ ችግሮች እስኪፈቱ ድረስ ምርጫ ቦርድ ግዜ እንዲሰጣውም ጠይቋል። ይህ በእንዲህ እንዳለ አረና በትግራይ ተወላጆች ላይ እየደረሰ ያለው ግፍ እንዲቆምም አሳስቧል። አክለውም የአማራና የኤርትራ ታጣቂዎች ከትግራይ እንዲወጡ የተኩስ አቁም ስምምነት እንዲደረግ፣ በትግራይ ተወላጆች ላይ የሚሰራጨው የጥላቻ ፕሮፓጋንዳ እንዲቆም፣ የሰብአዊ ድጋፍ ተደራሽ እንዲሆንና የተቋረጠው የመሰረተ ልማት አገልግሎቶች አገልግሎት መስጠት እንዲጀምሩ እንዲደረግም ጥሪ አቅርቧል። ለለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞች ጋር ሰናይ ጊዜ ተመኘውላችሁ።